እዚህ ቪዲዮ ላይ የምናየው the vertical structures of Earth's atmosphere ወይም ደግሞ የምድር ከባቢ አየር ወደ ላይ በመናይበት ሰዓት ምን አይነት ስሪት አለው የሚለውን በደንብ አድርገን እናይበት ይሆናል ማለት ነው። እዚህ ጋር እንግዲህ እንደምታዩት እዚህ አካባቢ ላይ መጀመሪያ ምድር አለችን። ስለዚህ ለምድር በጣም ቅርብ የሆነው አትሞስፌር ወይም ደግሞ ከባቢ አየር ትሮፖስፌር ወይም ደግሞ ታች ከባቢ አየር እንለዋለን። ከሱ በመቀጠል ያለው ደግሞ ከፍ የሚለው ደግሞ ስትራቶስፌር ወይም ደግሞ ማዕከለ ከባቢ አየር እንለዋለን። ከዛ በሶስተኛ ደረጃ ደግሞ ወደ ላይ ከፍ የሚለው ሜሶስፌር ወይም ደግሞ ስራጽ ህዋ ከባቢ አየር እንለዋለን። ከዛ አራተኛው ላይ ያለው ደግሞ ቴርሞስፌር ወይም ደግሞ ሙቅ ህዋ እንለዋለን። የመጨረሻው ደግሞ ኤግዞስፌር እያልን እንጠራዋለን ማለት ነው። ስለዚህ እነዚህን አምስት ስትራክቸሮችን በደንብ አድርገን ማየት እንችላለን። ካላችሁ ከፍታ አንጻር በምታዩበት ሰዓት እንግዲህ የመጀመሪያው ትሮፖስፌር የምንለው ከዜሮ እስከ 10 ኪሎ ሜትር የሚያክለውን የሚወስድ ሲሆን የታችኛው መሰረቱ ደግሞ ባውንደሪ ሌየር የምንለው ሌየር ወይም የመጨረሻ መስመር አለው። ሁለተኛው ደግሞ ስትራቶስፌር ነው። ያ ማለት ከ10 ኪሎ ሜትር እስከ 50 ኪሎ ሜትር ከፍ የሚለው ሲሆን በሁለቱ በስትራቶስፌር እና በትሮፖስፌር መካከል ደግሞ ትሮፖፖዝ የምንለው ክፍል ይኖረዋል ማለት ነው። ስለዚህ በስትራቶስፌር እና በትሮፖፖዝ መካከል ከሆነ ትሮፖፖዝ እንለዋለን። ከዛ ሶስተኛው ደግሞ ሜሶስፌር ነው። ሜሶስፌር እንግዲህ ከ50 ኪሎ ሜትር እስከ 85 ኪሎ ሜትር ያለውን ይሸፍናል። በሁለቱ በሜሶስፌር እና በስትራቶስፌር ደግሞ ስትራቶፖዝ የምንለውን ይወስዳል ማለት ነው። ስለዚህ ከላይ ከላይ አሁን ለምሳሌ ትሮፖስፌር ከትሮፖስፌር በላይ ያለው ሌየር ወይም መስመር ትሮፖፖዝ ይባላል። ከስትራቶስፌር በላይ ሲሆን ደግሞ ስትራቶፖዝ፣ ከሜሶስፌር በላይ ሲሆን ደግሞ ሜሶስፖዝ፣ ከቴርሞስፌር በላይ ሲሆን ደግሞ ቴርሞፖዝ እያል እንጠራቸዋለን ማለት ነው። ስለዚህ እነዚህ የከባቢ አየር ሁኔታዎችን ስታያቸው ቴርሞስፌር የምንለው ከ85 ኪሎ ሜትር እስከ 700 ኪሎ ሜትር የሚሆነውን ይሸፍናል። ከዛ በኋላ ደግሞ ኤክሶስፌር የምንለው ደግሞ ከ700 ኪሎ ሜትር እስከ 10000 ኪሎ ሜትር ድረስ የሚሸፍነውን ይሆናል ማለት ነው። እዚህ ጋር እንደምታዩት እንግዲህ መጠነ ሙቀታቸው ትሮፖስፌር ልክ ከፍታው እየጨመረ ሲመጣ መጠነ ሙቀቱ እየቀነሰ ይመጣል። ሌላኛው ደግሞ ስትራቶስፌር ደግሞ ተመልሶ ከፍታው በጨመረ ቁጥር መጠነ ሙቀቱ እየጨመረ ይሄዳል። ከዛ እንደገና ሜሶስፌር ላይ ሲገባ ደግሞ መጠነ ሙቀቱ በጣም እየቀነሰ ይሄድና በጣም ዝቅተኛው መጠነ ሙቀት ጋር ይደርሳል። ከዛ በኋላ ደግሞ ቴርሞስፌር እና ኤክሶስፌር ላይ በምናይበት ሰዓት ደግሞ መጠነ ሙቀታቸው ተመልሶ እየጨመረ ይሄዳል። ያ ማለት ወደ ፀሐይ እየቀረቡ የሚሄዱበት ፖርሽ ላይ ይደርሳሉ ማለት ነው። አሁን እያንዳንዳቸውን ስናይ የመጀመሪያው ትሮፖስፌር ወይም ደግሞ ታች ከባቢ አየር የምንለው ነው። the lowest layers of Earth's atmosphere ስለዚህ በጣም ዝቅተኛው የከባቢ አየር ንብርብር መሆኑን እናውቃለን። ሌላኛው ደግሞ the part we live ነው። ስለዚህ እኛ የምንኖርበት ክፍል ነው ማለት ነው ይሄ። it contains most of our weather ስለዚህ እንደ cloud, rain, snow ያሉ አብዛኛውን የአየር ሁኔታዎችን አጠቃሎ ይዛል ማለት ነው። ደመናን፣ ዝናብን፣ በረዶን አጠቃላይ ነገሮችን የሚይዘው ክፍል ይሆናል። ከዚህ በተጨማሪ ደግሞ it contains about 75% of all of the air in the atmosphere ነው የሚለን። ስለዚህ በከባቢ አየር ውስጥ ካለው አየር ውስጥ 75% የሚሆነውን የሚይዝ ነው። ከዛ it contains almost all of the water vapor ነው የሚለን። ስለዚህ water vapor ወይም ደግሞ የውሃ ትነቶችን እንዳጠቃላይ ወይም ደግሞ በብዛት የሚይዘው ወይም ደግሞ almost ሁሉንም የያዘው ይኸው ትሮፖስፌር ነው። ከዛ water vapor ለምንድናቸው የሚጠቅሙን? water vapor forms clouds and rain ነው የሚለን። ስለዚህ የውሃ ትነት ደመናዎችና ዝናብ እንዲፈጠሩ የሚያደርጉ ነገሮች መሆናቸውንም ማየት እንችላለን ማለት ነው። so the decrease in temperature with heat is a result of the decrease in pressure ነው የሚለው። ስለዚህ የሙቀት መጠኑ ከከፍታው ጋር በመቀነሱ የግፊት መቀነሱ ውጤት መሆኑን ማየት እንችላለን። ስለዚህ ከፍታው በጨመረ ቁጥር ግፊቱ ይቀንሳል። ግፊቱ ሲቀንስ ደግሞ መጠነ ሙቀቱ አብሮ ይቀንሳል ማለት ነው። ከዛ air gets colder as one rises through the troposphere ነው። ስለዚህ በትሮፖስፌር ውስጥ አንድ ሰው ወደ ላይ እየወጣ በሄደ ቁጥር አየሩ እየቀዘቀዘው ይመጣል። ለዛ ነው በጣም ትልልቅ ተራራዎችን ካያችሁ የተራራ ጫፎቻቸው በጣም የሚቀዘቅዙና በበረዶ የተሸፈኑ ነው የሚሆኑት ማለት ነው። ሁለተኛው ስትራቶስፌር ወይም ደግሞ ማዕከል አካባቢ አየር የምንለው it contains much of ozone ስለዚህ ብዙ የኦዞን ጋዝን ይይዛል ማለት ነው። the increase in temperature with heat occurs because of observations of ultraviolet radiation from the sun by this ozone ይለናል። ስለዚህ ከከፍታው ጋር ያለው የሙቀት መጠን መጨመር የሚከሰተው በዚህ ኦዞን ከፀሐይ የሚመጣውን አልትራቫዮሌት የምንለውን ጨረር ሰብስቦ ስለሚይዝ ነው። ስለዚህ ያን ሁሉ ጨረር ሰብስቦ ስለሚይዝ ከፍታው በጨመረ ቁጥር ሙቀቱ እየጨመረ ይመጣል ማለት ነው። ሌላኛው ደግሞ ኦዞን ኦብዘርቭስ ዳንጀረስ ዩቪ ራዲዬሽንስ ቱ ፕሮቴክት አስ ፍሮም ስኪን ካንሰር ይለናል። እንግዲህ ይሄ አልትራቫዮሌት የምንለው ወይም አደገኛ የሆነ ጨረር እኛ ጋር መጥቶ የካንሰር በሽታና አንዳንድ ሌላ የቆዳ በሽታዎችን እንዳያስከትል አምቆ የሚይዝልን ወይም ደግሞ ሰብስቦ የሚይዝልን ይሄ ኦዞን የምንለው ስትራቶስፌር ላይ የሚገኝ ክፍል ነው ማለት ነው። ሶስተኛው ደግሞ ሜሶስፌር ወይም ደግሞ ስራጽ ህዋ ልትሉ ትችላላችሁ በአማርኛው ከባቢ አየር የምንለው ነው። so temperature decreases with the height throughout the mesosphere ነው ማለት። ስለዚህ ሜሶስፌር ላይ በሚሄድበት ሰዓት ከፍታው እየጨመረ ሲሄድ ሙቀቱ እየቀነሰ እንደሚሄድና እዚህ ጋር ምንድነው ካያችሁ the coldest temperature in the earth's atmosphere is at mesopause ነው ማለት። በጣም ዝቅተኛው የሆነው ቴምፕሬቸር ወይም መጠነ ሙቀት ያለው ሜሶፓውስ ላይ ነው።
ስለዚህ ሜሶፓው ስለ ወደ ኔጌቲቭ 90 ዲግሪ ሴንቲግሬድ የሚያክል በጣም ከፍተኛ የሆነ ቅዝቃዜ ያለው እዛ ጋ ነው ማለት ነው። ሌላኛው አራተኛው ደግሞ ቴርሞስፊየር የምንለው ነው ወይ ደግሞ ሙቀ ህዋ ነው። the temperature increases with heat throughout the mesosphere እና ስለዚህ በሜሶስፊየር ውስጥ ከፍተው ሲጨምር የሙቀት መጠኑ አብሮ እየጨመረ እንደሚሄድ አይተናል ማለት ነው። This temperature increase is caused by the observations of energetic ultraviolet and extra radiation from the sun. ይሄ ሙቀት መጨመር የሚከሰተው ኃይለኛ የሆነ የአልትራቫዮሌት እና የኤክስሬይ ጨረሮች እዛ አካባቢ ላይ ሰብስቦ ስለሚይዛቸው ነው ማለት ነው። የመጨረሻው ደግሞ ኤክሶስፊየር ነው። ኤክሶስፊየር is the highest layers of Earth's atmosphere ነው። ስለዚህ ከምድር በጣም ርቆ የሚገኘው የአትሞስፊየር አይነት ኤክሶስፊየር መሆኑ ይታወቃል ማለት ነው። የምርጫ ጥያቄ አለ። The part we live in is blank atmosphere. ስለዚህ እኛ የምንኖርበት ከባቢ አየር የትኛው ነው? ስትራቶስፊየር፣ ትሮፖስፊየር፣ ቴርሞስፊየር ነው። ስለዚህ ትሮፖስፊየር ነው ማለት ነው። The coldest temperature in the Earth's atmosphere is at the blank layer. ስለዚህ በምድር ከባቢ አየር ውስጥ በጣም ቀዝቃዛ የሙቀት መጠን ያለው የት ጋ ነው? ሜሶስፖንስ፣ ትሮፖፖንስ ኦር ስትራቶፖንስ። ስለዚህ ሜሶፖንስ ውስጥ እንደሆነ አይተናል ማለት ነው። Blank layer contains ozone protect us from skin cancer. ስለዚህ ከቆዳ ካንሰር የሚጠብቀን ኦዞን ያለው በየትኛው ንብርብር ውስጥ ነው? ቴርሞስፊየር፣ ትሮፖስፊየር፣ ስትራቶስፊየር። ስለዚህ ስትራቶስፊየር ውስጥ ነው ማለት ነው።